በትምህርት ስልጠና ረቂቅ ፖሊሲ ላይ የህዝብ ተወካዮች ምክር ቤት አባላት፣ የክልል ትምህርት ቢሮ አመራሮች፣ የከፍተኛ ትምህርት ተቋማት አመራሮችና ሌሎች ባለድርሻ አካላት ያሳተፈ የማጠቃለያ ውይይት ተከናውኗል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት ከዚህ በፊት ተግባራዊ የነበረው ፖሊሲ በንድፈ ሀሳብ የታጨቀ፣ ለነባራዊ የአገሪቱ ሁኔታ ምላሽ የማይሰጥ፣ የአገር በቀል እውቀትን ያላካተተ፣ በየጊዜው የማይፈተሽ እንደነበር ጠቁመዋል። ይህም ስራ ፈጣሪና ብቁ ዜጋ በማፍራት ሂደት ላይ እንቅፋት ፈጥሮ ቆይቷል ነው ያሉት። በመሆኑም አዲሱ ረቂቅ እነዚህን ችግሮች ከመቅረፍ ባሻገር ብቃት ያለው በራሱ የሚተማመንና ለሀገር እድገት የበኩሉን የሚያበረክት ዜጋ ለማፍራት እንደሚያግዝ ጠቁመዋል። በረቂቅ ፖሊሲው አሁን የሚታየውን ትምህርት ጥራት ችግር ለመቅረፍ ያስችላል። ረቂቅ ፖሊሲው የብቃት እርከን፣ የቋንቋ፣ የትምህርትና ስልጠናና የስርዓተ ትምህርት ምዘናና ሌሎች ጉዳዮች አካቶ መያዙን ተናግረዋል። ረቂቅ ፖሊሲው በተለያዩ ጊዜያት ምክክር ሲደረግበት የቆየ መሆኑን ጠቅሰው በትምህርትና ስልጠና ፍኖተ ካርታ የቀረቡ ምክር ሀሳቦችን አካቶናም ዓለም አቀፍ ደረጃውን ጠብቆ መዘጋጀቱን ገልጸዋል። በቀጣይም የፖሊሲ ማስፈጸሚያ ስትራቴጂዎች፣ ህግ ማዕቀፎችና ፕሮግራሞች እንደሚዘጋጁም ጠቁመዋል። የተሻለ ሀገር ለመገንባት ጥራት ያለው ትምህርት ለልጆቻችን ማቅረብ አለብን ያሉት ሚኒስትሩም ለዚህ ደግሞ በጋራ መስራት ይገባል ነው ያሉት። በትምህርት ስርዓታችን ላይ የደረሰውን ስብራት ለማከም የዛሬውን ችግሮቻችንን በማየት ሳይሆን ለቀጣዩ ሀገርና ትውልድ ባለብን ኃላፊነት ደረጃ ልክ መረባረብ ይጠበቅብናል። የተሻለ ሀገር ለትውልድ ለማውረስ ልጆቻችን የሚገባቸውን ጥራት ያለው ትምህርት እንዲያገኙ ልዩነቶቻችንን ለጊዜው ገትተን እንደ አንድ ሕዝብ በጋራ እንድንቆም የሚያስገድደን ታሪካዊ ጊዜ ላይ ደርሰናል። ይህን የታሪክ አደራ ለመወጣት ኢትዮጵያውያን ወደ ኋላ እንደማይሉ ሙሉ እምነቴ ነው። መንግስት በዚህ ዙሪያ የሚሰሩ ዘርፈ ብዙ የማሻሻያ ስራዎችን ለመስራት ፍጹም ቁርጠኝነት አለው። በቀጣይ ይህንን በትምህርት ዙሪያ የሚካሄዱ አጠቃላይ ማህበራዊ እንቅስቃሴዎች የማስፈጸሚያ ስትራቴጂዎችና ፕሮግራሞች በዝርዝር እንመጣባቸዋል። የውይይቱ ተሳታፊዎች በበኩላቸው ትምህርት ትውልድን በስነ ምግባር እውቀትና ክህሎት በማብቃት አገርን በጽኑ መሰረት ላይ ለመገንባት የሚያስችል መሆኑን ተናግረዋል። ከዚህ አኳያ ረቂቅ ፖሊሲው የአተገባበር ክፍተት እንዳይገጥመው ጥንቃቄ ማድረግ እንደሚገባም ጠይቀዋል። ፖሊሲው ወቅቱን ባገናዘበ መልኩ በየጊዜው ሊሻሻል እንደሚገባም አመላክተዋል። የትምህርትና ስልጠና ቋንቋን በተመለከተ ቅድም ከተነሳው ብዙ አልሄድም፣ የኔ መስክም አይደለም። ያለኝ ጥያቄ ግን ማን ነው የሚለያቸው? የሚሰጡትን ትምህርቶች ወይም ቋንቋዎች ማን ነው የሚለየው? አሁን ሰሞኑን ኮተቤ ዩኒቨርሲቲ እንግዲህ በተጠይቆ ወይም በራሱ ኢኒሽቲቭ ዶክተር ብርሃኑ መስቀልንም አልጠየቅኩት የሰራው ጥናት እንዳለ ሰምቻለሁ። እንዲህ አይነት ነገሮች በዩኒቨርሲቲዎች ኢኒሽቲቭ ነው የሚሄዱት ወይስ የሚለው በጣም ሴንሲቲቭ ኢሹም ስለሆነ እሱ ላይ በፖሊሲ ደረጃ መባል ያለበት ነገር የለም ወይም እንዴት ነው የሚመረጡት፣ በማን ነው የሚመረጡት የሚለው ላይ የሆነ ቢባል የሚል አስተያየት አለ። ኳሊቲ አሹራንስ ላይ ነው እንግዲህ 20% ፕራክቲካል መሆን አለበት ይላል። ኤግዚት ኤግዛም ያስፈልጋል ይላል። ሰነዱ ሲጀምር ደግሞ ትልቁ ችግራችን የትምህርት ጥራት ላይ ወድቀናል ይላል። ስለዚህ የኳሊቲ አሹራንስ መካኒዝም ምንም ነገር የተጠቀሰበት ነገር የለም ከእኔ ባነበብኩትና በተረዳሁት ከዛ በስተቀር። የትምህርትና ጥራት ባለስልጣን የትምህርትና ስልጠና ባለስልጣን ተቋቁሞ ያለን። ስለዚህ አክሪቴሽን አንዱ መካኒዝም ነው። 20% ያሟላ አያሟላ ብሎ ቼክ ማድረግ ያለበት ባለስልጣን ባለበት ቦታ ላይ በፖሊሲው መመላከት አልነበረበትም ወይ? ብዙውን ጊዜ በፊተኛውን ፖሊሲ ፌል ያደረገው እንደ ውድቀትም የተመላከተው ትምህርትና ስልጠናን ከአገር ልማትና እድገት ጋር ማቆራኘት የሚለው ነው፣ ማስተሳሰር የሚለው ነው። ከዚህ አንጻር ሲታይ አሁን ሰነዱ ራሱ አላስተሳሰረውም። ሌታለውን መሬት ላይ በኋላ ስናወርድ እንዴት ነው የምናስተሳስረው የሚለውን ሳስብ ማለት ነው። ለቀረቡ ጥያቄዎች ምላሽ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም የፖሊሲው ዋነኛ ዓላማ የትምህርት ጥራትን ማረጋገጥ መሆኑን ጠቅሶም በዚህም ፖሊሲው በተገቢ መልኩም ተግባራዊ ይደረጋል ብለዋል። ፖሊሲው ብዝሃ ቋንቋን መሰረት ባደረግ መልኩም እንደሚተገበርም ነው ያብራሩት። የቋንቋ ምርጫውን የሰከንድ ላንጉዌጅ የቋንቋ ምርጫውን ለወላጆችና ለተማሪዎቹ ለራሳቸው ይተው የተባለው ኢስ ፓርትሊ ቢኮዝ ወላጆችን ፓርት ኦፍ የልጆቻቸው ትምህርት አካል ማድረግ ስለሚገባ ነው። በመንግስት ደረጃ ከየትም ከየትም ፈልጎ ሪሶርስ እዚህ ላይ ለማምጣት እንትን ማድረግ አለበት። የትምህርት ማህበረሰቡ የከዚህ በፊቱ አይነት የጨዋታ መንገድ እንዳልሆነ መሄድ ያለብን ክሊር መሆን አለበት። እነ ዶክተር ነገሪ ዩ ሪሊ ኒድ ቱ ሄልፕ አስ ፓርላማ ውስጥ እንዲህ አይነት ህጎቹን በቶሎ እያጸደቅን እንትን የምንገባበት ወላጆችን እንዴት አድርገን ኢንቮልቭ እንደምናደርግ እቅድ አውጥተን በደንብ እንትን ማድረግ አለብን። ዘገባው የኢትዮጵያ ዜና አገልግሎት ነው።